يملك سويا ليني نا عالساتم أتمم هذا أيه بتشاكوار لهم كزيم يراك أمي كون درجتنا هذا يمابر كأسران دامت بفيت سيم مسرات لا أسر تماريوج دفتر سكيبتونج أمره يتلاجو يمن مارك وساقروتشن بملك فنبر يملك سويا ليني منا عالساتم أتمم كزاري كهون جمرك ما كفل تجمر عليه عند بابال كأيايو فنجس لواس كيسي بعدنا هنا يمسات أو يليني أتبل بيانس بعدو كيسي على سوري عليه سلام سلام ودي جبياني جابيت سوتشاتن زاري ليت ولا فيديو يمتان لاتشو በበርካታ የበጎ አድራጎት ተግባራቶች ላይ ግንባር ቀደም ነው ከዛሬ 11 ዓመት በፊት ሲመሰረት ለ10 ህፃናት ደብተር እስክሪብቶን ጨምሮ የተለያዩ የመማሪያ ቁሳቁሶችን በመደገፍ ነበር ዛሬ በስሩ ከ300 ህፃናትና ተማሪዎች በላይ ለሚሆኑ ዜጎቻችን በጎ ተግባራቶችን እየሰራ ይገኛል አው በትክክል ሳቢ እንግዲህ ይሄ ራስ ከገበያ ኮንቴንት ጋር ምን አገናኛው የሚሉን ቤተሰቦች ሊኖሩ ይችላሉ ይሄንንም ፕሮግራም ወደናንተ እንደናቀርብ ያስገደደን በጎ አድራጎትን ስራዬ ነው ብሎ የሚሰራ ወጣት እዚህ ጋር ስላለ ይሄን አካል ወደናንተ ስናቀርብ በምን ተነሳ እንዴት ተነሳ ወዴትስ ነው የሚያመራው የሚለው ነገር ለናንተ ለማቅረብ ስለፈለገን ስለዚህ እስከ ፕሮግራማችን ፍጻሜ አብራችሁ ታዲያ የማበር ከ11 ዓመት በፊት ሲመሰረት ለ10 ተማሪዎች ደብተር እስክሪብቶን ጨምሮ የተለያዩ የመማሪያ ቁሳቁሶችን በመደገፍ ነበር ዛሬ በስሩ 300 ለሚሆኑ ተማሪዎች ደብተር እስክሪብቶና የመማሪያ ቁሳቁሶችን ጨምሮ ዩኒፎርምን እንዲሁም በነፃ የጥናት አገልግሎት እየሰጠ ይገኛል የማበር ከ11 ዓመት በፊት ሲመሰረት ለአንድ አረጋውያን የወርሃዊ አስፔዛ በመግዛት ነበር ዛሬ በስሩ ከ70 በላይ ለሚሆኑ አረጋውያን የወር አስፔዛ እየገዛ በሳምንት አንዴ ደግሞ የተመረጡ አረጋውያን ቤት በመሄድ ቡና እየፈላ እየጠጣ ምሳ እየተበላ የተለያዩ ተግባራቶችን እያከናወነ ይገኛል በመላው አዲስ አበባ በደም ልገሳ መርሃ ግብሩ እጅግ ዝናን አትርፏል ባዩሽ በተለምዶ እንለዋለን ዋና ስሙ ግን ባይሽ ኮልፌ ይባላል መስቀሌ በትክክል ሳሚ ታዲያ ይሄ ብቻ እኮ አይደለም ከዚህም የራቀ የሚከውን ድርጅት ነው ይሄ ድርጅት ያፋልጉኝን ስራም እንደሚሰራ ሰምተን ታዲያ ይሄ ያፋልጉኝ ስራም ስኬታማ አድርጓቸዋል በአንድ አመት ውስጥ ምን ያህል ሰው ነው ያገኙት ከ200 በላይ የሚሆኑ ሰዎችን አገናኝተዋል ስለዚህ ተነፋፍቀው ሲፈላልጉ የነበሩ ቤተሰቦች 200 ቤተሰብ ማለት ምን ያህል እንደሆነ ለእናንተም ግልጽ ነው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ ቤተሰባችንን ይቀላቀሉ ገበያ ሚዲያ የቢዝነስ መረጃ ማዕከል በመጀመሪያ ይህን ቃለ መጠይቅ ልታደርግልን ፈቃደኛ ስለሆንክ ከልብ እናመሰግናለን ራስን ለገበያ ሚዲያ ቤተሰቦቻችን ታስተዋውቅልንና ያለን ኃላፊነትን በዛው ተነግረናለን እሺ ሰሜው ብሻታካ ባላለው የባይሽ ኮልፌ በጎ አድራጎት ማህበር ፕሬዚዳንት ነኝ ኦኬ ባይሽ ኮልፌ የስሙ መነሻ እንደነሳና ምን ማለት ነው ባይሽ ኮልፌ ባይሽ ኮልፌ ማለት እንግዲህ ከዛሬ 11 ዓመት በፊት የነበርንበት አካባቢ ላይ ነበርው የማህበረሰብ ክፍል አንስተኛ ኑሮ ደረጃ ላይ ያሉ ስለነበሩ ትንሽ ሰዎችን በናግስ ሁለት ብር እንኳን አዋተን ትንሽ ሰዎችን በናግስ ተብሎ ታስቦ የተነሳ ነውና ከዛ አንፃር እስቲ እንደው ሰሙን ምን ብለን እናውጣው ሲባል ያኔ የነበሩ 10 ሰዎች بكالمن كسماتشن إنجليزية أبريفيشن فيدا لمجمرة سموستر لمن سمعنا وتعم تبلو بايش ميلون مجمرة فيدا توصلونه بايش ميلون صرنا كذاب ولا كل في دمو يتمسنا تبت أكابي كل في سلهنا بايش كل في ميلون دعات عميس سمو عند زاجت أمنا بدم وصلنا بايش كل في مالت عند أكابين باي كل في أكابي نوزي منهم نجار مجمرة بقول نجارم متشال سرام مجمرة كله بتأكابي كم تأكل نجارنا نبيت سبقوالون سو لسويش بقولون المالت أيشالم أكابي لا بقولون سو للا أكابي لا يدو بقول نجار سرال مالت أنشلمنا من نشوا كل في سلونا بايش كل في كل فين باي أببش باي أرجش باي عند زينت ترجمون ساتونال نبايش كل في بزاع أما كان الناس نقول سيامي أنا جينيو. تيم مسرت مني على بالاتوتش نبرواتشو أونس مني على بالاتوتش نيزاتشوال. تيم مسرت إنجلي بأسر سويتش نيتام مسرتاو يا سيامي متساتو كنا زاسر سويتش بمن ساتنا وكذا بهالاجن بتلا يجزيات على بالاتوتش يجمعرو متوال هون يعني يمسرت وينبرو عندنوشو تداري زوبته لا يقطعمي مهبرو لي هوني يتساتفو بايهونم بزوجو جن مسراتوجو هستيل هون راس علو كذا مالفون نجد تداري زوبته لا يبوت عليه علو هونم بتلاعي منجر يعجزونا مولا ملون دبفتو على في متوسدو بايسرو من دزاي يعجزونا انقدي سجمر عصرنا بيه لا هو لي بيروست بتشامته زو بيرو متو فورمولتو يتساتفو يعلو كم اسمته غلاي አባላት አሉ ከዛ ባለፈ ደግሞ በብዙ ሺህ የሚቆጠሩ ሶሻል ሚዲያውንም ጨምሮ ከ60,000 በላይ የሆኑ የፔጁ ፎሎወሮች እነሱ ሙሉ ለሙሉ የባይፍ ኮልፌ አባል እንደሆኑ ነው እንጠቅሰው። ብዙ ጊዜ አባል ለመሆን ሰዎች ምን ያስፈልጋል ብለው መተው ሲጠይቁ የእናንተ ፍቃደኝነት በጎ መሆን ቅን ልብ መኖር ነው እንጂ ግዴታ ወራይ ክፍያ ስለከፈሉ ግዴታ የሆነ መጣው እዚ ተሰብስበው የሆነ ነገር ስለወሰኑ ግዴታ መጣው አረጋያንን ስለደገፉ ብቻ አይደለም አባልነት ምጀምረው። አንድ ሰው በጎ ፍቃድ ማህበር ላይ መጥቶ አገለግላለሁ ሲል ብዙ ነገር ይዘው ነው የሚመጣው። ሁሉም እንደማያው ለምሳሌ ልክ እናንተን ብናይ አሁንኛ ዛሬ ስለመጣችሁ እናንተ የኛ የባይሽ ኮልፌ አባል ሆናችኋል ማለት ነው በእኛ ሰራ። ምክንያቱም በተለያየ መንገድ ማህበሩን የሚያግዙ ሰዎች ነው የምንፈልገውና እናንተ ሚዲያውን ተጠቅማችሁ ሄኛው ማህበር ለሌሎች ያስተምራል ብላችሁ ወደኛ ጋር ስትመጡ ይሄንን ማህበር ደገፋችሁ ማለት ነው። ስለዚህ ባንድም ሆነ በተለያየ መልኩ ማህበሩን የሚደግፉ የኛ አባሎች አድርገን ነው የምናየው። እንዳልኩ ከ60-70 ሺህ በላይ አባላት አለን ብለን ነው የምናወራው። በቋሚነት አሁን አረጋያን ይዘው ውጭ ነው የሚደግፉልን ሰዎች አሉ። መተውዚ ፎርም ሙላት ባይችሉ ግን ደሞ ከውጭ ነው ወራ ያስፈዛቸው እና አንድ ሰው ሙሉ ለሙሉ ቸየ ደግፋሉ ብሎ እንደዚህ የሚያግዙ ሰዎች አሉ። ከህግ አንፃር እየደወሉ የሚያማክሩን ሰዎች አሉ። የሆነ የህግ ድጋፍ ሲያስፈልጋቸው የተቸገሩ ሰዎች እንደዛ የሚያግዙ በሐሳብ ደሞ እንዲህ አይነት ነገሮችን ብትሰሩ የተሻለ ነው ብሎ ሐሳብ የሚሰጡን ጊዜ ያላቸው ደግሞ እናቶች ሲታመሙ አረጋያኖችን ወደ ሐኪም ቤት የሚወስዱልን እነዚህ ሁሉም ያላቸው ነገር አዋተው የኛ ባይሽ ኮልፌ አባሎች ናቸው ማለት ነውና በቁጥር መገደብ በጣም ከባድ ነው። በጣም ብዙ ሺህ አባላት ነው ያለው። እሺ በጣም እናመሰግናለን። በእውነቱ በመምጣታችን እኛም በጣም ደስ ብሎናል። ከሰማነውም የተሻለ ሆኖ ነው ያገኘነው ባይሽን። ድርጅታችሁ በጎ አድራጎትን ሲያደርግ መዳረሻነቱ ምን ያህል ነው? እንግዲህ መጀመሪያ ሲነሳ እዚ ኮልፌ አካባቢን መስረት አድርጎ ነበር የተነሳውና እዚያ አካባቢ ካሉ ከተቸገሩ ሰዎች ነው የጀመረው። አሁን ላይ መዳረሻው የት ነው ማቆሚያው የት ነው በተለይ ለመገደብ ይከብደኛል። ስቲላውን ድረስ ከአዲስ አበባ ውጭ ነው በባይሽ ኮልፌ በቋሚነት ተይዘው ድጋፍ የሚደረግላቸው ሰዎች አሉ። መዳረሻውን እዚ ጋር ነው ብለን አልገደብ ነው። ክፍለ ሀገርም ሆኖ በተለይ አሁን የጤና ክትትል ደግሞ የጤና ድጋፍ ሲያስፈልጋቸው እዚ ባይሆኑም ባሉበት ቦታ ሆኖ ሰዎች እንዲያግዟቸው የሕክምና እንዲያገኙ አስተዋጽኦ እናደርጋለና ገደቡ በዚህ ኤሪያ ነው ባይሽ ኮልፌ የሚሰራው ብሎ አሁን ገደብ ለማበጀት በጣም ከባድ ነው። በዋነኝነት የሚሰራው እገዛም ያስፈልጋቸውን ሰዎች ማገዝ ነው አረጋ ሊሆን ይችላል ህፃናት ሊሆን ይችላል ግን ከዛም አልፎ ወጣትም ሆነው የሆነ ድጋፍኛን ድጋፍ የሚያስፈልጋቸው ከሆነ እሱ ታይቶ ከታመነበት ድጋፍ ይደረግላቸውና የክልልም ሆነ ያካባቢ ገደብሎም በሁሉም ቦታ ላይ ተደራሽ ነው ያ በጣም ጥሩ እሺ ይሄ መዳረሻነታችሁ ገደብ ከሌለው እዛ አካባቢ ላይ ለመድረስ የናንተ አባላት በምን አይነት ሁኔታ ሊደርሱ ይችላሉ ብዙ ጊዜ እንግዲህ ምን አደርጋው እንዳልኩ የሁሉም ሰዎች ድጋፍ አንድ አይነት አይደለም አሁን ለምሳሌ ወራይ አስቤዛ የሚያስፈልገው ሰው ከሆነ ያሉ አባላቶች አሉ እነዛ የሚያደርሱበት ሁኔታ እናመቻቻለን ከዛ ባለፈ ከአዲስ አበባ ውጭ ከሆኑ የተለያዩ ቦታ ላይ ከሆኑ ደግሞ ባሉበት ቦታ ሆኖ ድጋፍ የሚደረግላቸው በተለይ በስፋት አሁን ከአዲስ አበባ ውጭ ያሉ ሰዎችን እናግዛቸው በህክምና ነው አሁን የተለያዩ ህመሞች የተለያዩ እክል ደርሶባቸው ወይ በሳተቃጥለው ወይ ቤታቸው ፈርሶ ይሆን አደጋ ደርሶባቸው ሰው ባስፈልጋቸው ሰዓት ያው ሶሻል ሚዲያውን በመጠቀም ፖስት ይደረጋል ከዛ በኋላ ለነሱ የሚያስፈልጉ ነገሮች ከተሟሉ በኋላ እዛ አካባቢ ላይ ያለ በጎፍቃደኛ አሁን ቀደም እንዳልኩ እኛ ጋር መቶ ፎርም ስለሞላ ብቻ አይደለም ይሄን ሐሳብ ደግፋለሁ በጎስራን አግዛለሁ ያለ ሰው በሙሉ ባለበት አካባቢ ሆኖ ያግዘናልና ክፍላገርም ቢሆነው ሆስፒታል ላይ ሆኖ የሆነ የጤና ባለሙያ እናጣም ይሄን ሐሳብ የሚደግፍና በቋሚነት እዛው ባሉበት እንዲከባከቡና አድርጋለን ብዙ ጊዜ ምን መከራው ግዴታ ሰዎችን ለማገዝ እኛ ጋር ቢሮ መምጣት አይተበቀባቸው አንተ አጠገብህ ጎሮቤት ያለ ሰው ነው ሰው ቸግሮ ካገስ ለከዚ በጎስራት ሳታፊ ሆንክ ማለት ነው ስለዚህ እኛ ራሳችን ግዴታ ሄደን ቦታው ላይ ማገልገል አይተበቀበንም ሐሳቡ የሚደግፍ ሰው እዛ ላይ ሰራ ማለት እኛ እንደሰራን ነው እንቆጥራው ያ በጣም ደስ ይላል ይሄ ማለት በጣም ሰፊ የሆነ መዳረሻ አላችሁ ጥሩ አገልግሎትም ነው ታዲያ ባይሽ ኮልፊ የወደፊት አቅጣጫው ምን አይነት ነው ብለን እንጠብቅ ማለት ይሄንን ጥያቄ ሲጠይቀ በጓድራጎት የሚደረግላቸው አካላት አብዛኛው ያቅም ወይ ደግሞ የጤና እንደዛ አይነት እክል የገጠመው ሰው ሊሆን ይችላልና ያ ሰው ደግሞ ያቅም ስንል ቤዚክ ነሰሲቲ የምንላቸውን እነዚህን መጠለያ የሚመገቡትን እነዚህን ነገራት የሌለው ሊሆን ይችላልና እነዚህ ሰዎች ይሄንን ቢፈልጉ ከናንተ በምን አይነት ሁኔታ ላይ ያገኙ ይችላሉ ያሁኑ እንዴት ነው የወደፊት ውስከዳችሁ አሁን ላይ እንግዲህ እንደዚህ አሁን ተለይተው በጣም ልዩ የሆነ ችግር አለባቸው የሚባሉ ሰዎች ተለይተው አሁን ላይ እስካሁን በቆየንባቸው ግዚያቶች ከ10 ሰው በላይ ግማሾቹ ጎዳኔ ነበሩ ሌሎቹ ደግሞ የተወሰኑ ተከራይተው ቤት የነበሩ በጣም ያቀማነስ የገጠማቸው የተወሰኑት የራሳቸውን ቤት ገዝተው አሁን የራሳቸው መጠለያ ኖራቸው እየኖሩ ያሉ አሉ በሆነ ወቅት ላይ ጎዳና የወጡ በችግር ምክንያት ከዛ በኋላ ሶሻል ሚዲያውን ተጠቅመን ገቢ ማሰባሰቢያ ተደርጎ የራሳቸውን አሁን ኮንዶሚኒየም ገዝተው ሞስ ወደ 4-5 ሰዎች የራሳቸው ቤት ገዝተው ኢቭን የገቢ ምንጭ ቤት ያከራዩ ሊጠቀሙ ሰዎች አሉ በፊት ጎዳና ላይ ነበሩ ከዛ ባለፈ ደግሞ የቀበሌ ቤት እንዲያገኙ ከመንግስት አካላት ጋር በመነጋገር በጣም ያሉበት ሁኔታ ችግር ስለሆነ ከሌላው የባሰ ችግር ያለባቸው ለይተን የቀበሌ ቤት እንዲያገኙ ለማድረግ ሞክረናልና አልሞስ ከ10 ከ15 ሰው በላይ በርግጠኝነት የራሱ ቤት አሁን ኖሮት እየኖረ ያለ ሰው አለ ከዛ ባለፈ እንግዲህ ለወደፊት ምንድነው ያሰብን ያለ ነው የራሱ የሆነ ማዕከል እንዲኖረው እናስባለን በርግጥ ብዙ ጊዜ የመንግስት ደጅ አላንቋቋንም እሱ ላይ ሰነፍነን ይሁን ነገሮች ሲቸግሩን እዚሁ አካባቢ ላይ ባለ ማህበረሰብ ባሉ ደጋግ ሰዎች ከቨር ለማድረግ እንሞክራለን በዚህ አመት እና ከዚህ በኋላ ባሉት ግዚያቶች ግን በደንብ በርምና እንኳኳ የሚሆን ነው የሚሆነው አሁን ለምሳሌ አሁን ያለንበት ግቢ በፊት ቀበሌ የነበረ ግቢ ነው ይሄንን ያው ትብብር ጠይቀን ወረዳው ሰጥቶን ነው እቺን ክፍል እንደ ቢሮ ምን ተጠቀምባት ከዚህ ቀደም በነበሩ ግዚያቶች እየዞርን በየቤቱ ነበር ምንሰበሰበው ይሄን ቢሮ ከመሰጠቱ በፊት እዛው ጓደኞቻችን ቤት እየዞርን ወራይ ክፍያ ምንከፍለው እንደዛ ያደረገን ነበር ነገር ግን አሁን ማህበሩ ካለበት ነገር አንፃር ከሚደግፋቸው ብዙ ሰዎች አንፃር የራስ የሆነ ማዕከል ያስፈልገዋል እንግዲህ ያው ማዕከል ስንጠይቅ ማድረግ እናስቦና ምንፈልገው አሁን እንደ ሌሎች ማዕከላት አረጋያንን ሰብስቦ እዚህ ማኖር ሳይሆን አረጋያኖች መተው ለው ተጫውተው ተመልሰው ቤታቸው ሄደው የሚያርፉበትን መንገድ ህፃናት ከትምህርት ቤት ሲመጡ እዚሁ የራስ የሆነ ላይብረሪ ኖሮት እዚሁ የሚያጠኑበትን የራስ የሆነ መጫወቻ ኖሮት እዚሁ የሚውሉበትን ብዙ ጊዜ አሁን ህፃናት ላይ አይተንካ ሆነ አሁን ላይ ወጣቱ አይደለም እንደውም እየተበላሸ ያለው ገና ከታች ጀምሮ ነው ደስ የማይሉ አይነት ባህሪዎች ደስ የማይሉ ሱሶች ውስጥ እየገባ ያለው ከዛ ነገር አንፃር እነዛ ተማሪዎች ከትምህርት ቤት ሲመለሱ ያለው ግዚያቸው ከኛ ጋር በዚህ ማዕከል ላይ የሚያሳልፉ ከሆነ አንደኛ አረጋያኑ መተው ግቢው ስለሚያሳልፉ ትላልቅ ሰዎችን እንዴት ማክበር እንዳለባቸው ሰው እንዴት መርዳት እንዳለባቸው ከአረጋያኑ ከዚህ በፊት ያሳለፏቸው ልምዶች ካረጋያኑ እየቀሰሙ በጥሩ የሆነ ስነ ምግባር ማለፍ ይችላሉ ብለን እናስባለና በዋነኝነት እሱ ላይ የምስራት ሐሳብ አለ አረጋያኑን ደሞ ስናስብ አሁን ላይ በሀገር ደረጃ ምናልባት ወጣቱ ምዝናናበት የሆነ ኳስ ሄዶ ያል ኦር ደሞ የሆነ መጫወቻ ቦታዎች የሆነ በራሱ መንገድ መዝናኛ የሚላቸው ቦታዎች ላይ ይሄደ ይዝናናል አረጋያኖችን ግን ምናልባት አስተውላችሁ ከሆነ የሆነ መንገድ ዳር ላይ ቁጭ ብሎ 3 4 ሆነው ሲያወሩ ምናምን ኢቭን የኛ እናትና አባቶቻችን በመንድነው ግዚያቸው የሚያሳልፉት እስቲኛ ቀን ወተን ስራ ውለን ስንገባ እነሱ ያንን ጊዜ በመንድነው የሚያሳልፉት ምንም ጊዜ የሚያሳልፉበት ነገር የለም እና አትሊስት የኛ ማዕከል እነዚህ አረጋያኖች መተው ቀን ላይ እንደው ዳማም ቢሆን ቁጭ ብለው ግቢው ተጫውተው ቴሌቪዥንም አይተው እርስ በርስ ደሞ አረጋያኑ ሰብሰብ ሲሉ በፊት ያሳለፏቸው ነገሮች ያወሩ ትንሽ ራሳቸውን ሪላክስ አድርገው ወደ ቤታቸው የሚመለሱበትን መንገድ ለማመቻቸት እንግዲህ ይሄ ማዕከል ያስፈልገናል ወደፊት በእቅር ላይ የሚዘናዋል ማለት ነው ከዛ ባሻገር እንግዲህ ከዚህ ቀደም ያው ማዕከል ስለሌለን ሰዎች ሲታመሙ ግዚያዊ እርዳታ ሲያስፈልጋቸው ያው እንዳልነው ወደ ጤና ተቋም እንወስዳለን ወደ ማዕከላት እናስገባለን አንዳንዴ እነዛ መንገድ ላይ መታገኛቸው ጉዳተኞች ማዕከል እስኪገቡ ድረስ ይሆነ የሚያርፉበት ቦታ ያስፈልጋቸዋል ለምሳሌ አንድ ህፃን ልጅ ጠፍቶ መንገድ ላይ ብታገኝ አሁን እየተደረገ ያለው የተወሰኑ ለበደጋጎችን ፈልጎ እነሱ ቤት እንዲያድሩ ማድረግ ነው ስታገኛቸው መንገድ ላይ ተታቸው አትሄድም ፖሊስ ጣቢያ ደግሞ ከሆነ እድሜ በላይ አይቀበልም የሆነ 24 ሰዓት 48 ሰዓት ምናምን የራሳቸው ህጎች አሏቸው ከዛ ነገር አንፃር እነዛ ልጆች ማቆያ ቦታ ያስፈልጋል አግኝተ ለቀቃቸው ማለት ድጋሚ ቤተሰብ እንዳያገኛቸው አደረከ ማለት ነውና ከዛ አንፃር ግዚያዊ የሆነ ማቆያ እኛው ጋር ማዕከል አንድም ቀን ሁለትም ቀን ቤተሰብ እስኪመጣ እኛ ጋር የሚቆዩበትን መንገድ ለማመቻቸት ያው ማዕከሉ መኖር አስፈልጊ ነው ከዛ ባለፈ አሁን እነዚህ ጤና ክለም የደረሰባቸው ያምሮ ሆማን በመንገር ላይ መታያቸው በተለምዶ እብድ ምንላች በርግጥ እብድ አይባልም ያምሮ ሆማን ነው የሚባለው እነሱንም እንደዚህ ወደ ማዕከል ለማስገባት ባንዴ በደግ አድርገ የሆነ ማዕከል ላይ ታስገባቸው ቢያንስ ካገኘ በጊዜ ጀምሮ ማዕከሉ ቦታ አስኪያመቻች የሆነ የሚያርፉበት ነገር እንትን ስኪል ድረስ ጊዜ ያስፈልጋቸዋል አፋጣኝ የሆነ ህክምና ደሞ የሚያስፈልጋቸው ከሆነ እንደዚሁ እኛ ጋር ማቆየት መቻል አለብን ከዛ ነገር አንፃር እነሱን አመጣን እኛ ጋር አቆይተን ማዕከሉ ሲያስተካክል ወስዶ ወደ ማዕከሉ የሚገቡበትን መንገድ ለማመቻቸት እና እነዚህን የመሰሉ ሰፊ ስራዎች የሚሰራበት ማዕከል እናስባለን ከዛ ባለፈ በተለያዩ ወቅቶች ሰዎች የተገለገሉበትን አልባሳት የተገለገሉበትን የቤት ቁሳቁስ እና የተለያዩ ማቴሪያሎች ይዘው ይመጣሉ እንደውም ዛሬ ትንሽ ቢሮን አጽድታ ነው እንጂ የሚመጡ ቃዎችን እናስቀምጣበት ቦታ የለም እንደመጣ ወዲያው አትሰጥም ሲመጣ ይሄ ለማን ይሆናል ለምሳሌ ሶፋ ምናምን ይመጡ ነበር ከዚህ ቀደም አሁን እንደውም በጣም ቢቸግረን እነሱ ነገሮች ከለከለን ብዙዎቹ የሚኖሩት ጠባብ ቤት ውስጥ ምናምን ስለሆነ መጥቶ እዚህ ቦታ ስለሚይዝ ቆይ አቆዩት ማለት ጀመርና سو بدم هي مستات بحالو بدم كف يعلن أهول لا يدسي لالبتاع كذا كذا نجاران صاره هون نزيم جبوتشم سمات ويتلاعيو نجارو سمات وإن ده بلاشو بقي هون ستور يسفل جوال نا انقدي هي لو دفيت من الناس بو ما أكل فتعري كفكده هنا نستور مدرج بيت من جد كذا باللفة يراسو هنا أنستينيا يمجمع راد الرجال ده تبي ستبت يتنا ما أكل مينورو أصبنا انقدي ببروبوزال الرجال زجاج صار فتعري كفكده كتساكا أرجعنا وشاشنم أنستينيا يهونا كمن الناس يسفل جاچو وزيو تاكم وده بيتاچو بملاسوبة النجار إمام مشاجت حسابه الله انقدي رأيو سفينو أهولي إنيا نورن مبيتو سنة درجة درس لما درس مكرنال كذي بحالاجن أهون يراسيونا نجار كليلا ونجار تتكيوش متى يهون قامي نجار كلاجينو أسجيلي هوني شلال مقتل واسران دامت بتلاقيو سويت أنا كاري تجوزو متى على سكون درسنا كذي بحالا هاللون نجار إنقديو هم ملكته ماكل عيتو ندالكوت كذي بفيت بزوبة ماسجعر عنه تاوكم من بس مسرع بيتلي زندروجن طلعت مع تاي هيدن دم ناسجعر جور قطعني عنيو على منصفي سلاد الرجع يانو كذا باللفهم كليلوش مع كلاس كليلوش مهبرتنش ليت ميلو إني أقدر من سراو بس شالمتن بتلي الرجاويان كارلو بيت مهبرسب كفل سايوت ودقاف ما درجنا مناسبه يهونا سو قدانا ميوتاو باللبت ينورو هنيتا بكيو نجار ساعين يسيكر شجر لا يسيود كنو قدانا لا يوتو سووچن سبسبو دبيت مملس تلك بمنجستم درجة بهون تلك عكم يفلقنا بزواس شجاري يهونا نجاري مثلينيال سووچن وده قدانا نداوتو ما درجن باللبت هنيتا مسفلقاتشون نجار أجزارته بالو بيت ماسكارات هي تلك سرعان أولنا مناسرونا بأن ينتكرت عدرجان نزي بيت لبيت إنك بكابي من سراو يعني النجار لما كان نسبه عند زي بحلاشنا بيهون على كم بزوسو يترابه التراب كوميل يتأمل تتأمل ميلاد بزوج شو براتشون زكتو من هالبات مساحات له براتشون زكتو سايبلو مساحات المساحات لفوالو بلتاو اندوالو سووچ اندياسو بتام ብዙ سووچን ማየት ይችላል በቀን አንዴ ብቻ ተመግቦ ዳቦ በውሃ እንኳን ተመግቦ የሚያልፉ ሰዎች አሉ እና የሰዎች ነገ ከነጎዳ በጣም ሲብስ ምንድነው ማለት ጎዳና ነው የሚወጡ ስለዚህ አሁን ጎዳና የወጡትን ማከለ ላይ ከመሰብሰብ ይልቅ ወደ ጎዳና እንዳይወጡ ቅድሚያ ባሉበት ቦታ ሁላችንም ግዴታ ባይሽኩል ፈምጣት አይተበቀደንም ባለንበት አካባቢ ያሉ የተቸገሩ ሰዎችን ትንሽ ጆሮ በእንሰጣቸው ከመርዳት በላይ እነሱ ጆሮ መስጠት ልቆ ዋጋ አለውና እንደዚህ አይነት ነገሮችን ብናደርግ ቆንጆ ነው ያስባለሁ ትንሽ ወሬ አበዛው አይ በጣም ደስ የሚል ነው በጣም ደስ ይላል ውብሸት ግን ከዚህ ጋር ተያይዞ አንድ እንድትጠቅስልኝ የምፈልገው ነገር ያው ከበጎ አድራጎት ተግባራቶቻችሁ በተጨማሪ ለምን ያህል ወጣት ስካውን በእስራ አድል ፈጥራችኋል ወይ ደግሞ እንደቀደም ያዛችሁት ካለ ተጠቅስልኝ እንግዲህ ከዚህ ቀደም በነበሩ ግዚያቶች በሰፊው ሰራ የነበረው አረጋኑ ላይ ስለነበረ ስራ አድል ላይ ብዙ አለርንበትም አሁን ከዚህ በኋላ ያሉት ግዚያቶች አሁን ለምሳሌ በዚህኛው አመት ቢያንስ ለ25 ሰዎች ቋሚ የስራ አድል መፍጠር እቅድ አለ በዚህ አመት ባለፉት በነበሩት አመታቶች ውስጥ የሆነ በቂ ነገር ባናረጋግላቸው at least ይሄ የሆነ ከተረጂነት ስሜት እንዲወጡ ትንሽም ቢሆን ከሰልም ሽጣው ቢሆን ጉልትም ቢሸጡ እንደዛ ብለን ለአምስት አካባቢ ሰዎች የስራ አድል ፈጥረናል በርግጥ የተወሰነ ክትትል ያረጋግላቸው ነው የቺፕስ ማሽን ተገዝቶላቸው ቺፕስ እየሰሩ ያሉ አሉ እሱ ያው በቂ አይደለም ቤተሰባቸው ለማስተዳደር ግን ቢያንስ ስራ ማስጀመሪያ ይሆናል ከሚለው ነገር አንፃር እንደዚህ አይነት ስራዎችን ከነሱ ጋር እየሰራ ነው በቀጣይ እንግዲህ በዋነኝነት በሰፊው እንሰራበታለን ብለን ያቀርነው ነው እንዳልኩ 25 ሰዎችን ሙሉ ለሙሉ ራስ የማስቻል እቅድ አለ እነዚህ 25 ሰዎች ከያዝናቸው አሁን 75 ሰዎች ውስጥም አሉ አሁን نزي من دقفاتشو تنش بيتاتشو ستونو بربرين بيهون مازاقاجت بيشلو ندزي شرو منم بيهون مازاقاجت بيشلو باقماتشو ناكنا بودا كراساتشو الفو سووشن ماقزي شلالو بلن ناسبان لنا አሁን እንግዲህ በቀጣይ እሱ ላይ በደንብ እንሰራለን። ሰባም ሰዎችን በየወራስ ቤዛ ተገዛላችሁ። አሁን ላይ ደግሞ የሚታየው ኑሮ ውድነቱ በጣም ከለት ወደ ለት እየጨመረ ነው። ይህ ተግባር ለእናንተ ተግዳሮት ሆኖባችኋል? ምንድነው ያመጣባችሁ ተጽዕኖ? አዎ በርግጥ ከባድ ነው። በተለይ በፊት ስንጀምር ለአንድ ሰው 500 ብር ነበር ይዘን ጀምረን የነበረውና ከአመት አመት ያሉት እንትኖች በጣም ከባድ ነው። በርግጥ በተለያዩ ወቅቶች ላይ ብዙ ደጋግ ሰዎች ይመጣሉ። የሆነ ወር ላይ የሆነ ያለ ዘይት ነው ይችላል ለአረጋም የሚያስፈልገው ብሎ ይዞም ይመጡ ሰዎች አሉ። የሆነ ወር ላይ በቃ የበርበሬው እንሸፈናለሁ የሚሉ እንደዚህ አይነት ሰዎች አሉና አሁን ላይ በዋናነት ያደረግን ያለው እነዚህን 75 ቋሚ ቤተሰቦች ቢያንስ አንድ ሰው አንድ ቤተሰብ እንዲይዝ አቀም ያለው ሰው በተለይ እዚህም ሆኖ የተሻለ ስራ መስራት የሚችል ከሆነ ያንድ ሰው ወራስ ቤዛ ተመን እስካሁን ባለው 1000 ብር ነበር። በርግጠኝነት በዚህ አመት ከፍ የሚል ይመስለኛል። ምክንያቱም 1000 ብር አሁን ላይ ምንም ይገዛ ስላልሆነ እሱን ማሻሻያ ፓኬጅ ይኖራል። ግን ደግሞ ይሁን አንድ ቤተሰብን አንድ ሰው ለሁለት ወይ ለሶስት ሆኖ አንድ ቤተሰብ ቢይዝ ሌሎቹም እንደዚህ ያሉ ቤተሰቦችን ቢይዙ ብዙ የተቸገሩ ሰዎችን ማገዝ ምንችል ይመስለኛል። አሁን ላይ እርግጠኛ ባልሆንም አሁን መረጃ ስላላየው እርግጠኛ ባልሆን ቢያንስ ከ75 ቤተሰብ 40 አካባቢ የሚሆኑ ሰዎችን እንደዚሁ አንድ ቤተሰብ ይያዙልን ወጭም ያሉ እዚህ ማገር ውስጥ ያሉ ሙሉ ለሙሉ ወራስ ቤዛቸውን ይሸፍናሉ። አሁን በሚቀጥለው በዚህ አመት ውስጥ 100 አረጋያን የመደገፍ እቅርና ያለን እነዚያውን 75ቱን ከፍ አድርጎ 100 አረጋያን ያንን ደግሞ ምናልባት ከዚህ በኋላ 3-4 ሆነው አንድ መስሪያ ቤት ላይ የሚሰሩ የተለያየ ቦታ ያሉ ሰዎች 3-4 ሆነው እንግዲህ 1000 ብር አዋጣው የሆነ ቤተሰብ ይዘው የሚደግፉበትን መንገድ ለማመቻቸት እንግዲህ እቅዳውተናል። በዛ መንገድ የነሱን ነገር ከፈር ለማድረግ ይሞከራል። ከዛ ባለፈ አሁን ከወራስ ቤዛ ባለፈ እሱ ቋሚ ፕላን አርገበት አቀደ እንትሰራ ሆኖ ሳለ አንዳንዴ ድንገተኛ ህመሞች ደግሞ አሉ። አሁን እናቶች ጋር ይመጡ እንደዛ አይነት ነገሮች ሲመጡ ደግሞ ያው ከፍተኛ የሆነ ጭንቀትና መቃወስን ያመጣሉና ከዛ አንፃር ሰዎች በቻሉት መጠን ድጋፋቸውን ያደርጉ። አሁንም ድጋፍ ያደረጉ ነው። ከዛ በላይ ደግሞ የተሻለ ድጋፍ ያደርጉ ጥሩ ነው ያስባሉ። እሱ ላይ እንደኔ እድለኛ ናችሁ ብዬ ነው ማምነው። ምክንያቱም እናንተ አስቤዛ ተሰጣላችሁ በመለገስ ደም ተሰጣላችሁ። እናንተ ደግሞ በመትኩ ምን በገንዘብ የማይተመነው ምርቃት ታገኛላችሁ። እንደው ምርቃት ለእናንተ ምንድነው እስቲ? በጣም ልዩ ቦታ ነው ያለው። ከዛ ባለፈ በህይወታችን ውስጥ በጣም ብዙ በረከትም አይተንበታል። ይሄ ከማናያቸው ነገሮች በዘለለ ህይወታችን ላይ የሚመጡ ለውጦችም አሉ በግልጽ የሚታዩ ማለት ነው። አንዳንዴ ሳታስበው የሆነ በስራህ መባረክ በተለያዩ ነገሮች መባረካልና ምርቃት የየለት መተዳደሪያችን ነው። በጣም የሚገርምህ እናቶች የሚመርቁን እኛ ባለንበት ብቻ አይደለም። ብዙ ጊዜ እንደውም እኛ ስንሄድ ያው ሼም ይዛቸዋል መመረቅ እና ሁሌም እኮ ወጥ እየሰራው አሁን አንዳንዶቹ እናት ሁሌም ወጥ ስሰራ እናንተ የሰጣችሁኝ ሽሮ ስለሆነ ማው ሁሌ ነው በቃ መረቃችሁ ማመሰግናችሁ ስላደረጋችሁኝ ነገር። ቀደም የጠቀስከው አንድ ጠቅሰ ያለፍካት ነገር አለች። በስቱር ጥረት ምክንያት የተለያዩ በጓራጎት ተግባር መፈጸም የሚፈልጉ አባላቶቻችን የሚያመጡት ንቃ እየተቀበልን አይደለም ብለሃልና ይሄ የሚገርም ነገር ነው። የቃ ሞልቶ ማስቀመጫ ሲታጣ እሱን ማየት እንችላለን? አዎ በደንብ ይቻላል። ያው ቀደም እንዳልኩ ሰዎች يهون نجار معجز مفلجالن بزيمة أن مردات مفلجالن سيلو قديتا جنزة بتشاد لما متعتي على باچو ما نيجونم كنيا الفو سويت تكمل بتال بلا يسويت النجار سامتو نقبلنا بركزي كده أهون لكن ياللهشين بيرو تباب سلهونه تميمة تناكاو شامتو زي ما ترى كنتني شاس شجاري سلهونه كاوشين يتقبلنا دلهم لم دوم بزيو بيرواتين لم نناو هنا عندي متعود يا بايشكول في ستورنا برجت عند ستور سفايا لا بزون أجروشن يا زاد لهم زيجا دمت هي هون يتصانات الجوش متكاميا نزيا كاراس تنسوت صانات يا مهد من رامد نديشلو ميجلا جلبته وسويج بتأم بزون أجرنا ميساتون هنا وميبال تجدب نجار عالم زي يا مالك وساقوس متعفتو شالو أجاي متعفتوش دبتروش شالو كذا باشجر يتجلجلوبات جاموشنم عندزيو عمتاو يساتونال كجربة عند متاو توفراش على هننم سووش لأرجعان ستولن بلاو عمتاو يتكمل تفراشنا برجت كربجي زي بهوتات أنا شو عندنا تعلو لسات شو يمت أفراش نبرة ساتون يا بيت سلالة جين الستاشوم بزي بكل ده منا يا برد لبس الله بتلاقي جاكات عمي لم يسفل جوج سويج مساتو دايبروش يا واقي دايبر يتصانات دايبروش ندوم يتلاقيو الباساتو شالو كذا باللفة بزو كاوتش سيماتون قدي بيرواتشن دم تايوت شيء ستورات أباب سلهونج بزو كاوتشن يتقبلنا دلما هو لجيزو كزيان صارن قدي አይቶ የሚያስፈልገው አካል ወይም የሚመለከተው አካል ትንሽ ሰፋ ያለሽ ደሞ ስቶር እንዲሰጠን እንግዲህ እንጠይቃለን ከስቶርም አልፎ ብዙ አገልግሎት የምንሰራበት ማከል እንዲኖረን ስለምንሻ እንግዲህ እናንተ ልበ ቀን ሰዎች የበኩላችሁን አስተዋጽኦ እንድታደርጉ በዚሁ ጥሪያችንን እናስተላልፋለን በመጨረሻም ማስተላለፍ የምትፈልገው መልእክት ካለ ለገበያ ሚዲያ ቤተሰቦቻችን ባክድሩን ሰጠናል እሺ እንግዲህ ማስተላለፍ የምፈልገው መልእክት ቀደም በተወሰነ መንገድ ለመጥቀስ ሞክራለሁ በጎነት ግዴታ በማህበር ተቋቁሞ እንደዚህ ማከል ኑሮ ሰዎችን ሰብስቦ ብቻ አይደለም በጎ ነገር የሚሰራው በጎነት ባለንበት ሙያ ላይ ሆነን የሚመጣን ተገልጋይ በጎ ከመስራት ይጀምራል ሁላችንም ባለንበት የተሰጠና ላፊነት ባግባቡ ወጣት ከቻለን ብዙ ሰዎችን ማገዝ እንደቻለን ይሰማኛል ሁሉም ሰው ደግሞ ከስራው ባሻገር ባለበት አካባቢ ጎሮቤቱን በይ ማን ነው አጠገብ ያለው ግቢ ውስጥ ያለው ማን ነው የሚለው ነገር ማየት ብንችል ብዙ ችግሮችን መፍታት እንችላለን ሁሉም ነገር መስራት የምንችለው ሰውን መርዳት ሰውን ማገዝ ማብላት ማጠጣት የምንችለው ሀገራችን ሰላም ስትሆን ነውና ከምንም ነገር በላይ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ ማድረግ ብንችል በተለይ ሶሻል ሚዲያ አጠቃቀማችን ሌላ ይሄ እኛ የተሰማንን ብቻ ሳይሆን እኛ የተሰማንን በመናንጸባረቅበት ሰዓት በመንጽፍበት ሰዓት ሌላ ሰው ጋር ምን ያደርሳል ምን ያመጣል የሚለውንም ከግምት ውስጥ በማስገባት ኃላፊነት የሚሰማው ተውልድ እንድንሆን ያው መልእክቴን አስተላልፋለሁ እንግዲህ ያው ጥሩ አጋጣሚ ነው ኢንተርቪያችን ያደረገን በመሃል ነገ ለእናቶቻችንና እንዲሁም ለአባቶቻችን አስቤዛ የምናስገባበት የወራ አስቤዛ የምናስገባበት ጊዜ ነው ለሱ የሚሆኑ እንግዲህ ዘይትና ሩዝ አሁን መጥቷል ሌላ ሽሮ በርበሬ ሌሎቹ ደግሞ ቀሪዎቹ በኋላ ላይ ይገባሉ እንግዲህ እነዚህን ቁሳቁሶች ድጋፍ ያደረጉልን በተለያዩ አጋጣሚዎች ሀገር ውስጥ ሆኖ ከሀገር ውጭ ሆኖ እነዚህ ያረጋያንን የሚደግፉልን ሰዎች ናቸውና አንዲዬ ይባላል በዚያው አጋጣሚ የአረጋያን ክፍል ኃላፊ ነው ተዋውቁት ያው ይሄ ኃላፊነት አረጋያኖችን መንከባከብ ለአረጋያኖች የሚያስፈልጉትን ነገሮች ማሟላት የነሱ ኃላፊነት ነው እና ያው በሰዓቱ ይዞ መጥቷል በጣም ደስ ይላል ውብሸት ተካ የኮልፌ ባዩሽ በጓራጎት ማህበር ፕሬዝዳንት ላደረግልን ቃለ መጠይቅ ከልብ እናመሰግናለን እኔም በጣም እናመሰግናለሁ አክብራችሁ ስለመጣችሁ የናንተ ተሞክሮ ሌሎችንም ያስተምራል ብላችሁ እዚህ ድረስ ቢሮ ድረስ መታችሁ ይሄን ቃለ መጠይቅ ስላደረጋችሁልኝ ከልብ አመሰግናለሁ።